ዳሽን ባንክ የገንዘብ ኖት ቀያሪውን ተከትሎ ከ25000 በላይ አዳዲስ የሂሳብ ቁጥሮችን መክፈቱን አስታወቀ። በዚህም ከ700 ሚሊዮን ብር በላይ ገቢ መደረጉን የዳሽን ባንክ ይፋ አድርጓል። ባንኩ አዳዲሶቹን የብር ኖቶች በሁሉም ቅርንጫፎቹ ማስተራጨቱንም ገልጿል። ባንኩ ለገበታ ለሀገር ፕሮጀክት 30 ሚሊዮን ብርም ለግሷል። ካንድ ወር በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ላደረጉት ጎርጎራ ወንጪና ኮይሻን እንደ አዲስ ለማልማት 6 ቢሊዮን ብር እንደሚያስፈልግ መግለጻቸው ይታወሳል። በዚህ መሰረት ዳሽን ባንክ ለነዚህ ፕሮጀክቶች ለያንዳንዳቸው 10 ሚሊዮን በድምሩ 30 ሚሊዮን ብር መስጠቱን አስታውቋል። ባንኩ ከዚህ በተጨማሪም ለማህበራዊ ኃላፊነት ለመወጣት 170 ሚሊዮን ብር መመደቡን በዛሬው ዕለት አስታውቋል። የኢሬቻ በዓል የሚከበርበትን ስፍራ የማጽዳት ስራ ተከናወነ። የተለያዩ የህብረተሰብ ክፍሎች የጽዳት ሰራተኞችና ከፊንፊኔ ዙሪያ ካሉ የኦሮሚያ ልዩ ዞኖች የተውጣጡ ወጣቶች በጽዳት ዘመቻው ላይ ተሳታፊ ሆነዋል። የአዲስ አበባ ከተማ ፕሬስ ሴክሬታሪያል ኃላፊ አልፊያ የሱፍ የሆራ ፊንፊኔ ማክበሪያ ስፍራ የጽዳት መርሃ ግብር ላይ ለተሳተፉ የከተማዋ ወጣቶች፣ የጽዳት ሰራተኞች እንዲሁም የአጎራባች ከተማ ወጣቶች ምስጋና አቅርበዋል። ደብረ ማርቆስ ዩኒቨርሲቲ ከጥቅምት 5 እስከ 6 2013 ዓ.ም ለተመራቂ ተማሪዎች ያደረገውን ጥሪ ሊያሻሽል እንደሚችል አስታወቀ። ደብረ ማርቆስ ዩኒቨርሲቲ ከጥቅምት 5 እስከ 6 2013 ዓ.ም ተመራቂ ተማሪዎችን ለመቀበል ያለውን ቅድመ ዝግጅት ስራዎች መገምገሙን ከዚህ በፊት ይፋ ባደረገው ማስታወቂያ ማሳወቁ ይታወሳል። በመሆኑም የቅድመ ዝግጅቱ አንድ አካል የሆነው የሳይንስና ከፍተኛ ትምህርት ሚኒስቴር የሁሉንም ዩኒቨርሲቲዎች ቅድመ ዝግጅት በአካል ምልከታ በማድረግ ዝግጅታቸው በቂ መሆኑ ሲረጋገጥ የተማሪዎች ጥሪ በማዕከል በተቀናጀ መልኩ ለመፈጸም ዝግጅት እያደረገ በመሆኑ የተመራቂ ተማሪዎችን መግቢያ ለአጭር ቀናት ሊያራዝም እንደሚችል ተረድተው ተገቢውን ዝግጅት እንዲያደርጉና በትዕግስት እንዲጠባበቁ አሳስበዋል። በመጀመሪያ ምዕራፍ ጥሪ የኤክስቴንሽንና መደበኛ የመጨረሻ ዓመት ተማሪዎችን የሚያካትት ሲሆን የሁለተኛ ዲግሪ ተማሪዎችም የዚሁ አካል መሆናቸውን አሳውቀዋል። በመሆኑም ከኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ተማሪዎችን ለመቀበል ዩኒቨርሲቲው ያከናወናቸውን ተግባራት ለመጨረሻ ጊዜ ከገመገመ በኋላ ከኢትዮጵያ ከሁሉም አቅጣጫ የሚመጡ ተማሪዎችን የትራንስፖርት ሁኔታዎች ለማመቻቸት ተጨማሪ ስራዎችን ለመስራት ከሌሎች ዩኒቨርሲቲዎች ጋር የተናበበ የተማሪዎች ጥሪ የሚያደርግ መሆኑን ዩኒቨርሲቲው አሳውቋል። የንግድና ኢንዱስትሪ ሚኒስትሩ የ2020 የአፍሪካ ቢዝነስ ስራ አመራር ሽልማት ተቀበሉ። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል የ2020 የአፍሪካ ቢዝነስ ስራ አመራር ሽልማት አሸናፊ ሆነዋል። አቶ መላኩ ለዚህ የላቀ ሽልማት የበቁት የንግድና ኢንዱስትሪ አጠቃላይ መዋቅሩን ከፌዴራል እስከ ክልልና ከተማ አስተዳደሩ ድረስ በማነቃነቅ በሀገር ደረጃ የተረጋጋ የግብይት ስርዓት እንዲፈጠር በመስራታቸው መሆኑን ሚኒስቴሩ አስታውቋል። ሚኒስቴሩ አያይዞም ለኮቪድ-19 ተጽዕኖ የማይበግርና የሰከነ ንግድና ኢኮኖሚ እንዲኖር፣ የሀገር ውስጥ ንግድ እንዲያንሰራራ፣ ሀገራዊ የኤክስፖርት ንግድ እንዲነቃቃ በማድረጋቸው መሆኑን አመላክተዋል። አቶ መላኩ አምራች ኢንዱስትሪዎች የኮቪድ-19 ወረርሽኝ መከላከያ ግብዓቶችን እንዲያመርቱ በማድረግ አርአያነት ያለውን አመራር በመስጠታቸው መሆኑን ሚኒስቴር መስሪያ ቤቱ በፌስቡክ ገጹ ላይ ይፋ አድርጓል። የፕሮፌሰር መስፍን ወልደ ማርያም የቀብር ስነ ስርዓትን ለማስፈጸም ኮሚቴ ተዋቅሮ የተለያዩ ስራዎች እየተሰራ እንደሚገኝ ተነገረ። የቀብር ስነ ስርዓታቸው ክብራቸውን በሚመጥን መልኩ እንዲከናወንም ዝግጅት ተጀምሯል። ውጭ ሀገር ያሉት ሁለቱ ልጆቻቸው ወደ ኢትዮጵያ የሚመጡት በያዝነው ሳምንት መጨረሻ እንደሆነ ስለሚጠበቅ በሚቀጥለው ሳምንት መጀመሪያዎቹ ላይ የቀብር ስነ ስርዓታቸው ይፈጸማል ተብሎ ይጠበቃል። ትክክለኛ ቀኑን እንዲሁም ሰዓቱን የቀብር ስነ ስርዓታቸው የት እንደሚፈጸም በተመለከተ የቀብር ስነ ስርዓቱን ለማስፈጸም ኃላፊነቱን የወሰደው ኮሚቴ ለህዝብና ለመገናኛ ብዙሃን በቅርቡ ይፋ እንደሚያደርግም አስታውቋል። በአርሜኒያና በአዘርባጃን መካከል እየተካሄደ የሚገኘውን የድንበር ውጊያ እንዲያቆሙ ፈረንሳይና ሩሲያ ጥሪ አቀረቡ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና የሩሲያው ፕሬዝዳንት ቭላድሚር ፑቲን ባቀረቡት ጥሪ መሰረት በአፋጣኝ የተኩስ አቁም ስምምነት ላይ እንዲደረስ ጠይቀዋል። በናጎርኖና ካራባ የሚገኙ የአርሜኒያ ጎሳዎች ከአዘርባጃን ጋር በተፈጠረው ውጊያ ከ100 በላይ ሰዎች ህይወት ያለፈ ሲሆን ግጭቱም ባሳለፍነው እሁድ ተቀስቅሷል። በአዘርባጃንና አርሜኒያ መካከል የተፈጠረው ግጭት እንዲያበቃ ራሽያ የሰላም ስምምነት ጥሪን በሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኩል አቅርባለች። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ሀገር የሆኑት ፈረንሳይና ቱርክ በሁለቱ ሀገራት ውጊያ ዙሪያ ጎራ ይዘው ልዩነት በመፍጠር መወዛገብ ጀምረዋል። ቱርክ የአዘርባጃን ደጋፊ በመሆን ንብረትነቱ የአርሜኒያ የሆነ ተዋጊ ጀትን መታመጣሏን ፈረንሳይን አስቆጥቷል። ነርቭን በሚጎዳ ኬሚካል መመረዙ የተነገረው አሌክሲ ናቫሊን ከዚህ ድርጊት ጀርባ ፑቲን አሉበት ሲል ተናገረ። የራሽያ መንግስት ተቋሚና የጸረ ሙስና ትግል ዘመቻ አንቂ የሆነው አሌክሲ ናቫሊን እንድመረዝ ከመደረግ ጀርባ የፕሬዝዳንት ቭላድሚር ፑቲን እጅ አለበት፣ ሁኔታው ግን አላስፈራኝም ሲል ተናግሯል። ዴር ስፒገል ለተባለ የጀርመን መጽሔት ሀሳቡን ያጋራው ናቫሊን ወደ ሩሲያ እንደሚመለስና ያለ ፍርሃት የጀመረውን ተቃውሞ አጠናክሮ እንደሚቀጥልም ተናግረዋል። ነርቭን በሚያጠቃው ኬሚካል መመረዙን ተከትሎ ሁኔታውን በጊዜው ሳስታውሰው ህመም አይሰማም
ቆይታም ግን እንደምትሞት ይታወቃል ሲል ተናግሯል። የፑቲን አስተዳደር በአሌክሲ ናቫሊን መመረዝ ዙሪያ እጄ የለበትም ሲል ማስተባበሉ ይታወሳል። ኖቪቾክ የተባለው ነርቭን የሚመርዘው ንጥረ ነገር በ1970ዎቹና 80ዎቹ በሶቪየቶች አማካኝነት የተመረተ ቢሆንም ጥቅም ላይ እንዳይውል መታገዱም ይታወሳል። ዘገባው የሮይተርስ ነው።